ሰላም ጤና ይስጥልኝ ውዶች እንዴት ናችሁ? ደህና ናችሁ? እኔ ከእግዚአብሔር ይመስገን ሰላም ነኝ። ዛሬ በስቡሳ አሰራር እናያለን ማለት ነው። እንግዲህ እዚህ ጋር አዘጋጅኋቸዋለሁ የሚያስፈልጉኝ ነገሮች እዚህ ጋር ሰላማችሁ ብዝት ይበልልኝ ውድ ተመልካቾች እንዴት ናችሁልኝ? እኔ ከእግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የበስቡሳ አሰራር ነው ማለት ነው። የሚያስፈልጉኝ ነገሮች እዚህ ጋር 2 እንቁላል አዘጋጅቻለሁኝ። እዚህ ጋር ደግሞ ግማሽ ብርጭቆ ወተት ኒዶ ወተት ነው ፓውደሩ ማለት ነው። እዚህ ጋር ደግሞ 1 ኮብ ዘይት አለኝ። እዚህ ጋር ደግሞ ናሪክል የሚባለው ይሄ ኮኮናት ፓውደር የሚባለው 1 ብርጭቆ አለኝ። እዚህ ጋር ደግሞ 1 ብርጭቆ ስኳር አለኝ። እዚህ ጋር ደግሞ ቤኪንግ ፓውደር አለኝ። እዚህ ጋር ሰሞሊና አለኝ። እዚህ ጋር የምታዩት ጅበን ፖክ የሚባለው ክሬም አለኝ። እዚህ ጋር ግሽጣ 2 ፍሬ አዘጋጅቻለሁኝ። የምታዩት 2 ፍሬ አዘጋጅቻለሁ ማለት ነው። እዚህ ጋር ይኸው ትንሽዬ ጨው ያስፈልገኛል ማለት ነው። አሁን ከዛ በፊት መጀመሪያ እዚህ ጋር ማዘጋጀው 2 ብርጭቆ ስኳር እጨምራለሁኝ። 2 ብርጭቆ ስኳር መጀመሪያ ወደ ሌላው ስራ ከመግባታችን በፊት 2 ብርጭቆ 2 ኮብ በዚህ ማለት ነው። ይሄ 2 አረጋለሁኝ። ከዛ ውሃ ደግሞ ምን ያህል አረጋለሁ? 1 አብረን 2 ብርጭቆ ስኳር 2 ብርጭቆ ውሃም እናደርጋለን። ከዛ ይሄንን እሳት ላይ ትንሽዬ ምንድነው የሚባለው ጀርፋ ነገር እናደርግበትና ሎሚ ጨምቀንበት ቀረፋ ይሄንን እናደርግበታለን። ቅርንፉድ ነው ቀረፋ። ከዛ ሎሚ እንጨምቅበታለን፣ ግማሽ ሎሚ ማለት ነው። እንደዚህ እንጨምቅበታለን። ከዛ እሳት ላይ እሳት ላይ ጥደነዋል። ለአንድ 15 ደቂቃ ያህል ይበስላል ማለት ነው። አሁን ወደ ሌላው ቅደም ተከተል እንሄዳለን። እዚህ ላይ በብርጭቆ ነው የምንለካው። ይሄ ሰሞኑን 2 ብርጭቆ ነው የሚያስፈልገን። እንደምታዩት 1 2 ያስፈልገናል። ከዛም በኋላ 1 ኮብ ዘይት ያስፈልገናል። ከዛ 1 ብርጭቆ ደግሞ 1 ኮብ ናሪክል የሚባለው ይሄ ያስፈልገናል። ከዛ እንቁላላችንን እንሰብራለን። ሁለት እንቁላል አድርገን ከዛ ቅድም ያዘጋጀነውን ወተት እንጨምራለን። ከዛ ትንሽ ጨው ቅድም ብያለሁኝ ትንሽ ቁጥር ማለት ነው በእነና የምናደርግበት ጨምረናል። ከዛ በዚህ እንዲህ እንደምታዩት ቤኪንግ ፓውደር 2 ቤኪንግ ፓውደር እናደርጋለን። 2 ማንኪያ ቤኪንግ ፓውደር እናደርጋለን አብረን ማለት ነው። ከዛ 1 ብርጭቆ በዚህ 1 ብርጭቆ ውሃ ያስፈልገናል። ስኳራችንም አለ 1 ብርጭቆ። ከዛ በማሽናችን እንመታዋለን ማለት ነው። በደንብ እንመታዋለን። አሁን እዚህ ያዘጋጀሁት ፓትራ አለ። ይሄ ፓትራዬን በዘይት እቀባዋለሁ ማለት ነው። እንደዚህ በዘይት በደንብ
ቀባዋለሁ። ፓትራው አይታይም ከእንትኑ ጋር ተመሳስሎ። ከዛ እንደዚህ በዘይት ከቀባው በኋላ የፈጨነውን ይሄን የበስቡሳውን እንደዚህ እናደርገዋለን። ግማሹን ማለት ነው፣ ሁሉንም አይደለም፣ ግማሹን አስቀሩ። ይሄው እኔ አሁን ግማሹን ተጠቅሜያለሁ። ግማሹ ደግሞ ይሄው እዚህ ጋር አለ። በኋላ ነው የማያደርገው፣ በኋላ እናያለን። ይሄንን አሁን ከታች ብቻ የፈርናችሁ ሙቀት 180 አድርጋችሁ ከታች ብቻ ለኩሳችሁ መቆየት አለበት። ያው አሁን ከታች ብቻ ለኩሳችሁ ለአንድ 15 ደቂቃ መቆየት አለበት። ከዛ ምጥጥ ሲል እናዋጣውና እናየዋለን። አሁን እዚህ ጋር እናዘጋጃለን። ቅድም እንትን ያልነውን ክሬም፣ ይሄን ክሬሙን እዚህ ላይ ሁለቱን ክሬም እናደርጋለን። ከዛ ከዚህ ከጂበን ማለት ነው አንድ ማንኪያ ከፍ ባለ ማንኪያ ይሄው አንድ ማንኪያ አደርግበታለሁ። ከዛ በማሽን እንመተዋለን ማለት ነው። ከዛ ይሄው ምርጦች ስኳራችን ቅድም የጣድ ነው ያው ተንተክትቋል። አሁን እናጠፋውና ቅስቅስ እስኪል ድረስ እንጠብቀዋለን ማለት ነው። ይቀዘቅዛል። ይሄው አሁን አውጥተነዋል። እንደምታዩት ይሄው ቀላ ብሏል፣ ምጥጥ ብሏል። ልክ ልትዋጡ አካባቢ ግን እንደዚህ ቀላ እንዲለላችሁ ከላይ በኩል እንትን በሉስ ጋዙን ለኩሱት ማለት ነው። ከዛ ይሄንን ክሬማችንን እናረጋለን ከላይ ማለት ነው። ይሄው እንደምታዩት ክሬሙን አረጋለሁ። በጣም ይቅርታ ካሜራ ሜጅ ስለሌለ ነው። ከዛ አሁን ክሬሙ እንደዚህ እናስተካክለዋለን። ይሄው እንደምታዩት እንደዚህ ክሬሙን ይሄ ቅድም ያዘጋጀነውን ክሬም እንደዚህ በደንብ እናረጋለን። እኔ ብዙ ጊዜ ከላይ እንደዚህ እንዲበስል የማደርገው መጀመሪያ መጨመር ይቻላል፣ ግን መጀመሪያ እንደዚህ ከታች እንዲበስል የማደርገው ይሄ ክሬሙ ከላይ ብቻ እንዲቀመጥ ማለት እንትን ወደ ታች እንዳይወርድ ስለምፈልግ ነው። ከዛ እዚህ ጋር ቅድም ያስቀመጥነው ግማሹን ይሄው እንደምታዩት በጣም ወፍሯል። አሁን ትንሽዬ ውሃ ጠብ አድርጉበት፣ ምክንያቱም እንትን እንድልላችሁ ማለት ነው። ይሄው ትንሽዬ ውሃ ጠብ አድርጋችሁ መታ አድርጉበት። በጣም አሪፍ ነው የሚሆነው። ምክንያቱም ይሄ ክሬሙ እንደዚህ ከመጠጠ በኋላ ከታች ከበሰለ በኋላ ካደረግነው እንትን ይላል። ክሬሙ መሀል ላይ ብቻ ነው የሚቀመጠው ማለት ነው። ለዛ በጣም እጅግ በጣም ወሳኝ ስለሆነ ነው እኔ መጀመሪያ እንትን ያልኩት ማለት። ከዛ ይሄንን ሊጣችንን እንደዚህ ከላይ ቀስ ብለን እናለብሰዋለን፣ ክሬሙን እናለብሰዋለን ማለት ነው። አያችሁት? እኔ ያለብሰዋለሁ እንደዚህ ይሄን ክሬሙን ከውስጥ እንዲሆን መሀል ላይ እንዲሆን ማለት ነው። አያችሁት? እንደዚህ አለብሰዋለሁኝ። እንደዚህ አለብሰዋለሁኝ። ምንም ነገር ክፍተት ነገር ክሬሙ ወደ ውጭ መውጣት የለበትም። መሀል ላይ ብቻ መቀመጥ ነው ያለበት። እጅግ በተለይ እጅግ በጣም ተወዳጅ ምግብ ነው። በተለይ በዚህ በአረቡ ዓለም የባህል ምግባቸው ጭምር ነው። የባህል እንደ ጣፋጭ ነገራቸው የባህል ጣፋጭ ነገር ነው። በጣም ተወዳጅ ነው። በጣም ይጣፍጣል። ሁላችሁም ሰርታችሁ እንደማያችሁ እርግጠኛ ነኝ፣ ማለት እንደምታመሰግኑኝ እርግጠኛ ነኝ። አሁን እንደዚህ እናለብሰውና አሁን መልሰን ኦቭን ውስጥ እንከተዋለን። አሁንም እሳት እንዳይበዛ ተጠንቀቁ። ኦቭናችሁ በጣም ትኩስ ከሆነ ፈጣን ከሆነ ትኩሰቱ ቀነስ አድርጉት ማለት ነው። ወይም ከላይ ከደን አድርጉትና አሁን ከታችም ከላይም
180 አድርጋችሁ የሙቀቱን መጠን የኦቭኑን የሙቀት መጠን ከላይም ከታችን በደንብ ጣብቁት ማለት ነው። አሁን ተበሰለ በኋላ እንገናኝ። ይሄው አሁን ልክ ስኳሩን አድርገን ነው ይሄ ያፈላነውን ስኳር አድርገን ከጨረስን በኋላ ምጥጥ እስከሚል እንጠብቀውና ከዛም በኋላ ልክ እንደዚህ ምንድነው የኮኮናት ፓውደሩን እንሰንስበታለን ለማሳመር ነው። ከዛ ይሄ የፍስጥቅ ፍሬውን እሱንም እናደርግበታለን። ለውበት ነው ተጠቅመን እንደዚህ አድርገን ለእንግዳ ይሆናል። እንደዚህ ለአስር ምናምን ሻይ ቡና ምናምን ሲቀርብ ማቅረብ ይቻላል። ጣፋጭ ምግብ ነው። እጅግ በጣም ተወዳጅ ምግብ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ቪዲዮዬን ከወደዳችሁት ላይክ አድርጉ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። እንዲሁም ደግሞ ይህን ቪዲዮ ቢያዩት ይጠቅማቸዋል ብላችሁ የምታስቧቸው ጓደኞች ካሏችሁ ሼር አድርጉ ማለት ነው። በነገራችን ላይ ሰብስክራይብ ማድረግ እንዳረሱ። ሰብስክራይብ ስታደርጉ የደውል ምልክቷን ጫን በሏት። ምክንያቱም እንደዚህ ቪዲዮ በምሰራ ሰዓት የማስታወሻ መልእክት እንዲደርሳችሁ ማለት ነው። እናመሰግናለን። መልካም ቆይታ